ሰላም ሰላም በመላው ዓለም ላይ የምትገኙ ኢትዮጵያውያን እና ኤርትራውያን እንደምናችሁ። እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደ ሁሉ ጊዜውም በመሰጠኝ አስተያየት በጣም ተደስቻለሁ። አመሰግናለሁ። አሁንም ደግሞ አበረታቱኝ። ሰብስክራይብ ያላረጋችሁ ሰብስክራይብ ያረጋችሁ ከነደውሏ መልእክት ቤተሰቦቼ ሁኑ ላችኋለሁ። ቤተሰቦቼ ደግሞ ላይክ ያረጋችሁ ሁሌ ሼር ያረጋችሁ እሺ። ዛሬ መጣሁት ለጸብሬ ነው። ጸብሬን ባለፈው ነግሬያችኋለሁ አይደለ? በጣም ተበላሽቶ በጣም እየተነቃቀለ መሬት ሳይቀር እየረገፈ ነበር ሳበጥረው በጣም በቃ። አሁን ግን በቃ ተስተካክሏል፣ ቦታው ተመልሷል። ትሪትመንት እያደረኩበት ያረኩበትንም ትሪትመንት አሳይቻችኋለሁ። ዛሬም ሌላ ትሪትመንት ነው ማረግበት። ሂናም ቆንጆ ትሪትመንት ነው ለጸጉር። ግን አጸጉራችሁን ስትቀቡ ሂና ስትቀቡ ጸጉራችሁ የሚጠነክርባችሁ ባለፈው የሂና አቀባብ ላይ ሰርቻለሁኝ፣ እሱን ተመልከቱት። የዚህኛው ሂና አቀባብ ግን ለየት ያለ ነው። ምክንያቱም ለጸጉራችን ከለር እንዲሰጠው ሳይሆን ጸጉራችንን እንዲያፋፋ ነው። ጸጉራችንን ከለር አይሰጠውም ግን ያፋፋዋል። ከለር እንዲሆንላችሁ ከፈለጋችሁ ጀስት በሻይ አፍሉና በሻይ መበጥበጥ ነው በቃ። እኔ ግን ከለር እንዲሆንልኝ አይደለም የምፈልገው፣ የማገኘውን ንጥረ ነገር ነው የምፈልገው። እና ሂና እናንተ የፈለጋችሁትን መጠቀም ትችላላችሁ። እኔ ይህንን ሂና ከአማዞን ላይ ነው ኦርደር ያደረግኩት። ከፈለጋችሁ ጠይቁኝ። ብራውን ሂና ነው። ምን ጊዜም ብላክ ሂና እኔ ሪኮማንድ አላደርግም። ምክንያቱም ያ ሂና በተፈጥሮ ነግሬያቸዋለሁ፣ ሂና በተፈጥሮ ብራውን ነው። ግን ጥቁር እንዲያደርግ የሚጨመርበት ነገር ኬሚካል ጥቁር እንዲያደርገው ማለት ነው። እሱ ሽበት ያደርጋል። እሱ ነው ብዙ ሰዎች ጸጉሬን አሸበተብኝ የምትሉት፣ ጥቁሩ ሂና ማለት ነው። ሁልጊዜም እኔ የምመክረው ይህን ብራውኑን ሂና ነው። ብራውኑን ሂና ለጸጉራቸው ይበቃል። እኔ አሁን ለጸጉሬ ብዙ ነው እንደምታዩት፣ በጣም ብዙ ስለሆነ ሙሉን ስለሆነ የምቀባው ይሄን ያህል አወጣለሁ። አሳያችኋለሁ ምን ያህል እንዳወጣሁኝ እና በምን እንደምቀባው። ለየት ያለ አቀባብ ነው የዛሬውን እላችኋለሁ። በጣም ለየት ያለ ምርጥ አቀባብ ነው። ይሄን ያህል አውጥቻለሁ እኔ እንግዲህ፣ ይሄን ያህል ሁሉንም ስለምቀባው ማለት ነው። ይሄን ያህል በቂ ነው ብዬ አስባለሁ። ካነሰኝም እጨምራለሁ። አይቼ ይዤ የመጣሁት እኔ ሻይ አይደለም፣ የጥቁር አዝሙድ እና የቅርንፉድ ውሃ ነው። ነግሬያቸዋለሁ ባለፈው። ጥቁር አዝሙድ እና ቅርንፉድ ውሃ አፍልታችሁ አስቀምጣችሁት ማለት ለብ ባለ እሳቱ ሎ አድርጋችሁ ማለት ነው። አፍልታችሁ አስቀምጣችሁ ቆዳችሁን ተቀቡ ብያቸዋለሁ አይደለም። ሁል ጊዜ እኔ እሱን አድርጌ በእኔ ጸጉር ላይ ትልቅ ለውጥ አግኝቻለሁ። ማሳደግ ብቻ ሳይሆን ጸጉሬ ምንም ነገር አይነቃቀልም። አሳያችኋለሁ አሁን ሳበጥረው ይሄንን በዚህ ውሃ በዚህ እዩት። ቆይ አድርጌ እንደዚህ ከለሩ እንደዚህ ሆኗል። እዩት ቀዳ በዚህ ነው የምለውሰው ማለት ነው። እንደዚህ አድርጌ በዚህ በጣም አላቀጥነውም እንዳይወራርድ ወፈር አድርጌ በጣምም አላወፍረውም። በቃ መካከለኛ ቆያ ወፍሬ እንትን በጥብጫ ያሳያችኋለሁ። ስትቀቡ ደግሞ እጃችሁን በግለፍ ተቀቡት። ምክንያቱም እኔ አልወድም ጥፍሬ ላይ ሂና፣ እውነቱን ለመናገር በጣም ነው የሚደብረኝ። አልወድም ሂና እጅ ላይ። ስለዚህ እንዳይዝባችሁ ማትወዱ ሰዎች፣ የምትወዱ ሰዎች ካላችሁ ኢዝ ኦኬ። ማትወዱ ሰዎች ግን ግለፍ ካላረጋችሁ ሂና ጸጉር ላይ እንኳን የማይዝ ሂና ይገርማችኋል፣ እጅ ላይ ይይዛል። ጥፍር በጣም ነው የሚያበላሸው፣ ቆሻሻ ነው የሚያስመስለው ጥፍር ላይ ሲይዝ። እኔ ሂና ተቀብቶ እንትን እጅ ላይ ሳይ ጥፍር ላይ የሆነ ቆሻሻ ነው የሚመስለኝ፣ በጣም ነው የሚያስጠላኝ። እናንተ ግን ከምትወዱት ከሆነ ያው በትክክል እኮ አይደለም። አሁን ይሄ ስትቀቡ ሂና ስትቀቡ ጸጉራችሁን እጃችሁን ትክክለኛ አያያዝ አይደለም የሚሆንባችሁ ጥፍራችሁ ላይ ልክ እንትን ነው ቆሻሻ ነው የሚያስመስለው። እና የግለፍ በግለፍ አድርጎ ያውላችሁ አያችሁት፣ ምርጥ ነው ይሄ። ምክንያቱም ጥቁር አዝሙድና የቅርንፉድ ውሃ በጣም ምርጥ ነው ብያቸዋለሁ። ምንድን ያደረኩት ሞቅ አድርጌዋለሁ። አሁን ይሄ ሞቅ ያለ ነው። ጸጉራችን ራሱ እኮ ሞቅ ያለ ነገር ይወዳል።
ሙቀት ለዚህ ነው ጸጉር ሰመር ታይም ላይ ጸጉር ልብ ብላችሁ ከሆነ እስቲ ጸጉራችሁ ልብ ብላችሁ እዩት። ሰመር ታይም ላይ ያድጋል። ከዊንተር ታይም ይልቅ ሰመር ታይም ላይ ጸጉራችን ያድጋል። ለምን? ሙቀት ነው ጸጉር የሚወደው። ቤት ቤት ስንሆን አንዳንዴ ጸጉራችንን ስንታጠብ ማለት ነው ስንታጠብ አንዳንድ ጊዜ በማድረቂያ ውስጥ ስቲም ያለው የማድረቂያ ስቲም እሱም ቆንጆ ነገር ነው። አለዛ ደግሞ አንዳንዴ ትንሽ በፎንም ማድረቅ ቆንጆ ነው። ትንሽ አለ አይደለ? ሙቀት በተለይ ዊንተር ታይም ብርድ አይደለ? ብርዱ ላይ ስትታጠቡት በሱ ሞቅፈን ነገር ስታረጉት ጥሩ ነው። እኔ እንደውም ምንድን ማድረገው በላስቲክ አፍኛ አንዳንዴ በላስቲክ ፍን አረገውና ካስኩስ ቁጭ አላለው ቤት ውስጥ በሱም ሙቀት እንዲያገኝ ጸጉሬ ማለት ነው። ያ ምርጥ ነገር ነው። ጸጉሬን አሁን አሳያችኋለሁ እንዴት እንደሆነ የምትገረሙት። ጸጉሬን አሁን ስታዩት በጣም ሲበጠር ራሱ ነጥብ ነገር አይወጣውም ነው የምላችሁ። በፊት እዚህ መሬት ላይ ድረስ የሚረግፈው አንድ ነገር የለም። አሁን እድገቱን ሁሉ የጨመረ ነው መስሎ የሚታየኝ እኔ። አይመስላችሁም? እድገቱን ሁሉ ጨምሯል። ይኸውላችሁ አንድ ነገር ምንም ጸጉር አይወጣም። እዩት፣ አያችሁት? አንድ ነገር አትወጣም። ጸጉሬ ምርጥ ሆኗል። በዛኛውም አበጥሬ ላሳያችሁ። እንደውም እኔ በሱ ነበር በፊት ስነ ነገሩ ስታጠብ ነው እንትን የምለው። በዚህም ላሳያችሁ ፈልጌ ነው። የውላችሁ ሳበጥረው አያችሁት? ምንም ያለ ምንም እንትን ሲበጠር አያችሁት? ምንም ነገር ያለ ምንም ችግር። ምክንያቱም ይሄ ትሪትመንት በጣም ቆንጆ ነው። እውነት ተከታትላችሁ የውላችሁ የጸጉሩን ውበት ራሱን እዩት። ውበቱን እንዴት እንዳሳመረው ልክ ጸጉሬ አሁን ቅባት የለውም። እንግዲህ ለምን ሂና ለመቀባት ስለፈለግኩ ቅባት አያስፈልገውም። ግን ልክ ቅባት ያለው ጸጉር ነው የሚመስለው። አያችሁ አይደለ? እንደዚህ ነው የሚያደርገው ትሪትመንቱ። ትሪትመንቱ ጸጉር በጣም ነው የሚያሳምረው። እና እዩት፣ ጸጉሬ ምንም ነገር አይነቀቅም። ምንም ነገር እንደፈለገኝ ነው ማበጥረው ላችኋለሁ። እድገቱንም ጨምሯል። ምንም ነገር ፍሪ፣ አንድ ነገር አይወጣም። በፊት እኮ ገና እንደዚህ ሳደርገው ውልቅ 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 ነበር የሚለው። አሁን አንድ ነገር የለም። እውነቴን ነው የምላችሁ። ያ ያደረግኩትን ትሪትመንት ወደኋላ ሄዳችሁ የሰራሁትን አርጉበት ለጸጉራችሁ። እኔ አሁን የማደርገው ያው እንደ ሁል ጊዜ አራት ቦታ በቀላሉ ሲከፈል ራሱ አያችሁት፣ መያያዝ የለ ምን የለ፣ አራት ቦታ ነው ከፍዬ የምቀባው። እቀባውና ሂናውን ምንድን ነው በላስቲክ አፍኜ በደንብ አቆየዋለሁ። 5-6 ሰዓት አቆየዋለሁኝ፣ በደንብ እንዲይዝ ማለት ነው። 5-6 ሰዓት እኔ እንደዚህ ጸጉሬን እንደዚህ በቀላሉ እንደዚህ ማኔጀብል ሆኖ በጣም ነው የሚገርማችሁ። እንኳን እንደዚህ ነው ያልኩት። ጸጉሬ ባለፈው ተበላሽቶብኝ አልነበር? እንኳን ተበላሽ አልኩኝ። ለምን? በሱ ምክንያት ትሪት ሳረገው ጸጉሬ በቃ ቆንጆ ሆነ፣ ጥሩ ሆነ፣ እድገቱን ሁሉ ጨመረ። ለሁሉም ሰው አሁን የምመክረው ነገር አንድ ነገር አለኝ። ጥቁር አዝሙዱንና ቅርንፉዱን ለብ ባለ እሳቱን ሎ ላይ አርጉትና እሳቱን ሎ ላይ አርጋችሁ አንድ 20 ደቂቃ ከ20 እስከ 30 ደቂቃ ይፍላ። አይፈላም፣ እንዲህ ሞቀ ነገር ነው የሚለው። ከዛ በኋላ አሳድሩት እንዳለ ሳታጠሉ ማለት ነው። ሳታጠሉ አሳድሩትና በማግስቱ ታጠሉትና እሱን ሁል ቀን ቆዳ ቆዳችሁ ላይ ሽታ አለ ወይ ብላችሁ ጠይቁኝ። ምንም አይነት ሽታ የለው፣ ምንም አይነት ሽታ የለው። እና በየእንትኑ ቀቡት። በጣም በጣም ጸጉራችሁን ልዩነቱን ታያላችሁ። ግለብ አርጋችሁ መቀባት ነው። እውነቱን ለመናገር ሂና አለ ጸጉር ምርጥ ነው፣ በጣም ቆንጆ ነው። ሁላችሁም ሂና በ2 ወር በ3 ወር አንድ ቀን እኔ ሂና አቀባለሁኝ። እንደዚህ አድርጌ ለከለሩ ለመያዝ ሳይሆን ሂናውን ለጸጉር እንትን ለቫይታሚን ይፈልገዋል ነው ማለት ነው። ደግሞ ያው ሂና ልብስ ስለሚያበላሽ ላስቲክን ማድረግ አትርሱ። ሂና የሚገርም ነው የሂና ፓወር። ጸጉር ላይ የማይዘው ልብስ ላይና እንትን ላይ ጥፍር ላይ ግን ውይ በጣም ነው የሚያበላሸው። ቤት ውስጥ ራሱ ጠብ ሲል ወዲያው ቶሎ ካላጸዳችሁት እዚህ እንትን ላይ ጥብቅ ብሎ ነው የሚከረው ላቸዋለሁ። ያና ከዚህት ወፍረቱን አያችሁት? ይሄን ያህል እንደዚህ በጣም እንዳይቀጥን ያን ያህል ነው ያወፈርኩት እኔ። ያው እናንተ ታውቁታላችሁ የሂናውን ውፍረትና የሂናውን የውፍረትና የቅጥነት መጠን
እናንተ ከኒ እሱን አልነግራችሁም መቼም ታቁታላችሁ ግን ዋናው ነገር ሞቅ አርጉት እንትኑን የቅርንፉድና የእንትኑን ውሃ ሞቅ አድርጉት እሱ ነው ዋናው ነገርና ይወላችሁ እንደዚህ ያደረኩ ነው መቀጣው ውስጡን አከክ ያደረጋችሁ እንደዚህ ወደ ውስጡ ቆዳችሁ ላይ በደንብ እንዲገባ አርጉት እሺ እንደነገርኳችሁ ይሄ አሁን ሂናው ለአይዝ ከለር አይዝም ላይዝ ሊዝም ይችላል እንግዲህ የተፈጠረው የጻግራችሁ የተፈጠረው አይነቱ ወሳኝነት አለው እኔ ላይ አሁን እንደዚህ ቀብቻው እኔ ላይ አይዝም ስታዩት አሁን ነገም ስታዩት ተነጎዲያም ስታዩት ጻግሬ እንደዚህ ጥቁር ነው የሚሆነው ግን ያሳምረዋል በጣም ያሳምረዋል ስንት ሰዓት ታቆየዋለሽ በደንብ ነው ማቆየው 5 6 ሰዓት እንደውም ከዛም በላይ አቆየዋለሁ እኔ በደንብ ነው ማቆየው ስትቀቡ እዚህ ድረስ ሁሉንም ይሄንን ጫፉን እኔ ጫፉ ድሮ ድርቅ የሚለው ሁሉ አሁን የለም ያው እንደዚህ ሆኖ አጸጉሬ በጣም ነው ቆንጆ ያደረገው ጸጉሬን ትሪትመንቱ ማለት ነው የሰሞኑ ትሪትመንት ምርጥ ነው ነው የምላችሁ በየሁለት ሳምንቱ ላይ ታጠብኩት በዛ ላይ ደግሞ በሹሩባም አሳረፉት ጸጉራቸውን በሹሩባም ሲያርፍ በጣም ነው የሚወደው ጸጉር ረፍት ጸጉር ባይ ዘ ወይ ጸጉራችን በቀም መበጠርን የኛ ጸጉር ያበሻ ጸጉር አይወድም በቃ ባጠቃላይ የኛ ጸጉር የጥቁር ጸጉር በቀም መበጠርን አይወድም ነው ማለትቹ በቀም መበጠር የኛ ጸጉር የለበት ከቻላችሁ ወነቴን ነው ወፈሮፈር ያለ ቁጥርጥርም ቢሆን ሰርታችሁ ትንሽ አቆዩት 3 ቀን 4 ቀን እንጂ ኤቭሪዴ አታበጥሩት ረፍት ይፈልጋል ጸጉር ይላችሁ በትክክል እንደዚህ ያረጋችሁ አያችሁ እሱ እንዴት እንደቀፋሁት በደንብ በቃ በደንብ እና በቀርንፉድና በጥቁር ቅመም ውሃ ሞቀለ ነው አሁን ሞቀል እዚህ ጭንቅላቴ ላይ ሞቀለ ሙቀት ነው የሚሰማኝ በጣም ቆንጆ ሞቀለ ሲሰማኝ በጣም ቆንጆ በደንብ ለጥጥት ያው ጥጥት አድርገን ይቀባታ ያያችሁት እኔ ከድሮም እቀባለሁ ሂና ከድሮም ይዛል ወይ ነው ብዙም ለውጥ የለው ፀሐይ ላይ ሲሆን ትንሽ የእንትን ማለት አለው ግን ኃይለኛ ጥቁር ስለሆነ የኔ ጸጉር አይዝም የኔ ጸጉር ቀለም ለማስያዝ ያው ብሊች መደረግ አለበት እንደኔ የኔ ጸጉር ያው ብሊች ያስፈልገዋል በደንብ እንዲይዝ ከተፈለገ ማለት ነው ከለሩ ጊዜ እንኳን ከሌላችሁ ከፈለጋችሁ ማታ ተቀብታችሁት እንደዚህ በዚህ መልኩ ማታ ተቀብታችሁት ጣዋ መታጠብም ትችላላችሁ ምንም አያረጋው ነገርማችሁ ምንም ነገር አይሆንም ይሄኛው ብራውን ይሄና ምንም ነገር አያረጋ በላስቲክ አፈናችሁት ያው መኝታ እንዳያበላሽ እዛ ትራሳችሁ ላይ የምታነጣጥፉትን አነጣጥፋችሁ ማለት ነው ላስቲክ ምናምን ከስራ አርጋችሁ እንግዲህ ይሄና በዚህ መልኩ ተቀብላችኋለሁ እኔ አሁን ሁሉንም ነው እንደዚህ የምቀባው ይሄ ኤግዛምፕል ነው ያሳየዋችሁ በዚህ መልኩ ተቀብታችሁ የፈለጋችሁትን ሰዓት አቆይታችሁ ቀን ከሆነ 5 ሰዓት 6 ሰዓት ማታ ከሆነ ደግሞ ማታ ከተቀባችሁት ደግሞ እስከ ኔክስት ዴይ ያሳድራችሁ ታጠቡትላችኋለሁ በቃ እንዳይበዛባችሁ ነው በሚቀጥለው ቪዲዮ እስከምንገናኝ ላይክ ኮሜንት ሰብስክራይብ ማድረግ እንዳትረሱ ወዳችኋለሁ ደህና ሁኑልኝ